የምትመለከቱት ሰይፉ በኤቢኤስ ነው። በእያላችሁበት ጥሩ ጊዜ ነው የምንመኘው። ባሳለፍነው ሳምንት የሆነ ነው የብዙዎቻችን የደስታ ምንጭ ነበረ። ብሔራዊ ቡድናችን ማላዊ ላይ የግብፅን ብሔራዊ ቡድን 2-0 አሸነፈ። ከዚህ ትልቅ ድል ጀርባ አንድ ሰው አለ። ወደዚህ ጋበዝ አድርገውና እንጨዋወታለን። ሞቅ አድርጋችሁ ተቀበሉት። ኮች ውበቱ ኮች ውበቱ እንዴት ነህ? እግዚአብሔር ይመስገን። ሰላም ነው? ሰላም ነኝ ሰይፍ። ሁሉ አማን? ሁሉ ሰላም ነው። እግዚአብሔር ደስታ ስለሰጣችሁን፣ ደስታችንን ስለመለሳችሁ ያው እናመስግነው አይደል እንዴ? በቃ ምን ልበል፣ አልነበርክምና በመንፈስ ነው አይደለ? እዛው ግን እንደው በኖርኩ አልክ። እንግዲህ ያው ሁለት ቦታ መሆን አትችልም እንጂ ብኖር በጣም ደስ ይለኝ ነበር። የህዝቡን ደስታ አብሬው ብካፈል ደስ ይለኝ ነበር። ግን ያው በኋላ የተቀረጹት ነው ያየሁት። እጅግ በጣም ልብ የሚነካ ነበር። አልተጠበቀም ግን አንተ ላይ መጀመሪያ ከጨዋታው በፊት ጋዜጠኞች ጠይቋል። መሐመድ ሳላ ኤልኒኔ አለመኖራቸውን በተመለከተ ስትጠየቅ ምንም ነገር በቃ ኖሩ አልኖሩ ጨዋታችንን ምናምን ብለህ ስትናገር በራስ መተማመን ይታይብህ ነበረ። አዎ ምልህ መሐመድ ሳላ ትልቅ አጥቂ ነው፣ ትልቅ ተጫዋች ነው። ኤሊኒም እንደዛው ቢኖሩ አድቫንቴጅም ዲስአድቫንቴጅም አለው። ቢኖሩ ተጽዕኖ ሊፈጥሩ የሚችሉበት አጋጣሚ አለ። ፕላስ ደግሞ ለእኛ ካላቸው ግምት ያው አንደርዶግ ናቸው ብለው ነው የሚያስቡት፣ እና ከዛ አንጻር ደግሞ ዝግጁነት አይኖራቸውም የሚል ግምት ስለነበረኝ ጌሙ ላይ የእነሱ መኖር ራሱ ለእኛ እንደ አድቫንቴጅ ነበረ የቆጠርኩት። ለዛ ነው ጨዋታውን ሲደገምን ያየሁት። አልዋሽህም፣ መጀመሪያ ላይ እዚህም ስራ ስለነበረን መቅረጽ አልቻለም። ካሜራማኖቹም ይጮዋሉ። መጨረሻ ላይ አቆመን ነው። 2-0 ሲባል አላመንኩም። እንደውም አንዱ ከመሀላችን አይሰረዝም አይደል ውጤቱ ሲል እውነት ነው አይደል ውጤቱ፣ አለማመን ነገር ነበረ። እና ግን ሲደገም ጨዋታውን አየው። እዛም ቦታው ላይ ወዳጆችም ነበሩና በተለይ ንቀት ይታይባቸው ነበረ ሲገቡ እና ያን ንቀት በእርግጥ አንተም ቀረብ ብለህ ስላየህ አስተውለኸዋል ወይስ የጓደኞች እይታ ነው? አይ ትክክል ነው። ያው የሚያዩት በእርግጥ ግብፅ ትልቅ ሀገር ነች፣ በእግር ኳስ በሌላውም ነገር እንደዚሁ። ለኢትዮጵያ ደግሞ ከዚህ ሄድ ቱ ሄድ ባለን ግንኙነት የሚሰጡት ቦታ አለ። ያው በተደጋጋሚ ጊዜ ያሸንፈውናል። ከዚህ በፊት 2 ጊዜ ብቻ ነው በሁለት አጋጣሚዎች ነው የተሻለ ውጤት ማስመዝገብ የቻልነው እና ለበርካታ ጊዜ ስላሸነፉን ብዙ ጎል ስለሚያስቆጥሩብን ፕላስ ብዙ እነሱ በስም ደረጃ የሚያውቁት ተጫዋች በተቃራኒ ስለማይገጥማቸው ነበረ። ኢቨን ትሬኒንግ ላይ ከጨዋታችን አንድ ቀን በፊት እነሱ ሰርተው ነው እኛ ቀጥሎ የምንሰራው እና ስታያቸው ፊታቸው ላይ ራሱ ያስታውቃል። እንደው እንደ እንትን ነገር ነው የሚያዩ። ግን ያው እሱ ራሱ ለሌላ ውድቀት ለሌላ ችግር እንደሚዳርግ ነው የሚሰማኝ። ኤኒታይም አንተ ከፍ ካልክ ማለት ከፍ ስልህ ራስን እንትን የምታረግ ከሆነ ለመውደቅም ቅርብ ነህ ማለት ነው እና ያ ይመስለኝ አንዱም የተቸገሩት ከጨዋታው በፊት ጨዋታው ላይ ማድረግ ስለሚገባቸው ነገር የዛን ያህል የሰጡት አይመስለኝም። ኦፍኮርስ ከጊዜ ወደ ጊዜ የእኛ ቲም እድገት እንዳለው በተለያየ ነገር ኢንፎርሜሽኑ ይኖራቸዋል። ያም ቢሆን ግን በቃ እነሱ ራሳቸውን በማይነካ ደረጃ ያስቀመጡ ይመስለኛል። እግር ኳስ ብቻ አልነበረም፣ ፖለቲካም አለበት እንደ ብዙዎቿን አመለካከት። ያ ይሆናል ብለህ ገምተሃል? ማለት እግር ኳስ ብቻ አይደለም፣ ምክንያቱም እነሱም ጋር ሽንፈቱ የፈጠረው ስሜት አለ። እንደውም አንዳንድ አስተያየቶችን እያየው ነበረ። መጀመሪያ ውሃችንን ቀሙ
ቀጥሎ ኳሳችን ካምቡን አይነት አስተያየት ነውና ኳሱ ብቻ ከሆነ የተደረገው ጨዋታ ውሃው ምን አመጣው አይነት አስተያየት ሳይ ነበር አለው። እነት ለምናገር ነፃ ጨዋታ ነው ማለት አይቻለም። ላይክ እንደ አርጀንቲናና የእንግሊዝ አሜሪካና ኢራን የነበረ እንደዛ አይነት እንትን አለው። ዳይሬክት ከግብጽ ጋር ጸጸብ የለንም በርግጠኛነት ግን ከዚህ ከግድቡ ጋር ተያይዞ ብቻ በተለያየ ነገር እነሱ እንትን አላቸው ውሃችንን ቀሙን የሚለው ግን ያልስማማም ውሃ የኛ እንደሆነ ነው ማቀው መቀማ ሳይሆን ያለው ሂደት በዛ ደረጃ ስለሆነ ተካፍለን ምንጠጣው አንተ ካፍለን ምንጠጣው ውሃ ነው። ኳሱ ግን እውነት ለመናገር ያው ተደጋጋሚ አፍሪካ ዋንጫ በመብላት በብዙ ነገር እንትኑ አላቸው። ኢትዮጵያም የኳስ ሀገር ነች እንዳለ መታደል ሆኖ ስንጀምርም እኩል ነው የጀመርነው በኋላ ላይ ግን ያው ትተው ነው ሄደዋል። ኳሱን ቀሙን የሚሉት በተወሰነ ደረጃ ሊያስገድ ይችላል የውሃውን ግን መተው አለባቸው። የውሃውን ለውሃው አካል እኛ ስለ ኳስ ነው የምናወራ። እንደውም ውሃና ኳስን አንድ ላይ አድርጌ ደግሞ ልጠይቅ ከጨዋታው በኋላ የግብጽ አሰልጣኝ በዝናብ መጫወታችን ጎርቶናል አሁንም ውሃ አለበት አስተያየቱ ላይ ማለት ዘንቧል። እንዳውም ከጌሙ በፊት ከጌሙ ከጨዋታው ከመጀመሩ በፊት ውሃ እንዲጠጣላቸው ጠይቀዋል ሜዳው እንዲረጥብ ማለት ነው። እውነት ለመናገርኛ ደግሞ እንዳይረጥብ በቃ እናጠጣለን እንላለን ግን እንዳታጠጡት ብያቸው ነበረ። ማለት ደረቅ መሆኑ ለነሱ ኮንፈርት ላይሰጣቸው ይችላል። ሶአድ ባለሜዳኛ ስለነበርንም ያው አድቫንቴጅ ነው። ውሃ ባለው ቁጥር ስፒዱን የኳሱን ስፒድ ይጨምራል። እንግዲህ እግዚአብሔር ደግሞ ያመቻቸዋል ዘነበ እኛ ሳናጠጣው ከላይ ዘነበ በጣም ዘነበ። ውሃ መኖሩ ግን ያው እሱ አፌክት ያረጋቸው አይመስለኝም። አሮ ነው እንግዲህ እነሱ በምን ምክንያት እንደተበለጡ ቤት ገብተው ድጋሚ የሚያዩት ነገር ነው። በእርግጠኛነት ግን ከውሃው ማያጫውት ማለት ማያጫውታ ነው ውሃ ያዘ ቦታ ምናምን የለውም። ኳስ የሚይዝም ፓርት አልነበረው። እያየው ነበር ጨዋታውን ሳየው ኢትዮጵያ አለች ማለት የተለያየ ሃይማኖት ያላቸው ልጆች ከተለያየ ብሔር የመጡ ልጆች ግን ለአንድ ኢትዮጵያ ለአንድ ዓላማ የተሰለፉ እና እንደውም አንዳንድ ጽሁፎችን ሳይ ነበር በቃ ችግራችንን እኮ በዚህ ውስጥ መፍታት እንችላለን አንድ ከሆነን ማይቻለውን ነገር ሁሉ ማድረግ እንችላለን የሚል አስተያየት ሳይ ነበር። እንደሱ አይነት እምነት ውስጥ አለ እውነት ነው። እንደ ሀገር ካይህን ብዙ አይነት ነን ግን ደግሞ አንድ ነን። ሜዳ ውስጥ የገቡትም እንደዛው ሁሉም አሉ። ሁሉም ግን ለአንድ ነገር ነበር የተሰለፉት ያው ኢትዮጵያን ነው ወከል ሁላችንም ካንድ ኢትዮጵያን የተገኘ ነው። እዛ ውስጥ ጋቶች አለ ዳዋ አለ ረመዳን አለ አቡበከር አለ ያሬድ አለ አማኑኤል አለ እንግዲህ ሁሉም አለ ማለት ነው። መስጊዱም አለ ቤተክርስቲያኑም አለ ኤኒ ኢቭን ባስ ላይም ያለው ነገር ያ ነው። ስንሄድ ዲቻ ይዘፈናል ትግርኛ ይዘፈናል ኦሮምኛ ያቺ ኢትዮጵያ ማለት በነዛ ተወሰኑ ሰዎች የተወከላ በግልጽ እንታያት ነበርና ሜዳ ላይም ያ የነበረው መዋደቅ ያለ አንድ ምንስስት ይከፈል የነበረው ነገር ለኢትዮጵያ ነው። ከዛ ምሳሌ ወስደን እንደ ሀገርም ይሄንን በደንብ አስፍተን እንመለከተው እንደዛ ብንደጋገፍ በርግጠኛን ያለብን ችግር ከግብጽ አይከብድም። ስንለያይ እንወድቃለን አንድ ሰው ሆን ያውና ሸንፋለን በቃ እሱን ያየሁት። ወደ አንተ ልመለስ በኳስ ህይወት ውስጥ አልፋል በኳስ ህይወት ኳስ ራስ ህይወት ይና ተጫዋች ነበር ይችላል። አዎ ተጫዋች ነበርኩኝ። ናዝሬት ነው ኔቶሎጂ ያደኩት እዛ አዳማ ተጫዋች አለኝ ከምስራታው ጀምሮ ነበርኩ። ከዛ በኋላ የተለያዩ ክለቦች ተጫዋች አለኝ። ስንት ቦታ ላይ ነበር? ሚድፊልድ ላይ ነበር የምጫወተው። ማህል አከፋፋይ? አዎ ሴንትራል ሚድፊልድ ላይ ነበር የምጫወተው። አየር መንገድ ላስትሊ 90 በእኛ 96 ነው ያቆምኩት አየር መንገድ ተጫዋች
ኪራይ ቤቶች፣ ጉምሩክ እና አስራት ኃይሌ ጋር ነፍሱ የሚማረውን ኪራይ ቤት ኮቼ ነበረ፣ አሰልጣኛችን ነበር፣ በቅርቡ ህይወቱ አልፏል። እንደዚህ ወንጂ የተለያየ ቦታ ተጫዋች አለ። ተጫዋች ሆኖ ማለፍ አሪፍ ኮች ያደርጋል። ምክንያቱም አሁን ሞሪኒዮን ስታይ ወይ ደግሞ ቬንገር ያን ያህል የኳስ ህይወት የላቸውም። ጋርዲዮላን ስታዩ ደግሞ የሚገርም የኳስ ሰው ነበር። እና በኳስ ህይወት ውስጥ ማለፍ አሪፍ ኮች ያደርጋል ወይንስ ቲዮሪውን እውቀቱን ብቻ ይዞ ምንም የኳስ ህይወት ሳይኖረው አንድ ሰው ጥሩ አሰልጣኝ መሆን ይችላል? ሁለቱም መሆን ይችላል። በኳስ ሳትጫወትም ጥሩ አሰልጣኝ መሆን ትችላለ። ለዛ ያው አሁን የጠራቸው ሰዎች ምስክር ናቸው። ጥሩ ተጫዋች ሆነህም ደግሞ ጥሩ አሰልጣኝ ልትሆን ትችላለህ። በጣም ጥሩ ተጫዋች ሆነህ ደግሞ በጣም ደካማ አሰልጣኝ ልትሆንም ትችላለህ። ስለዚህ መልበሻ ቤትን ለመቆጣጠር በኳስ ውስጥ ማየቱ ጥሩ ነው፣ ይመረጣል። ለምሳሌ አሁን በትልቅ ደረጃ በተጫወትኩ ቁጥር በትልቅ ደረጃ ላይ የሚጠበቀውን ነገር ዴቨሎፕ እያደረክ ነው የምትሄደው። ኮቺንግ ኮርስ የሆነ ጊዜ የምትወስደው የምትማረው የምታነበው ምናምን ነው። ላይፍ ደግሞ ፕራክቲካሊ የምታየው ነገር ቢኖር የበለጠ ይረዳሃል። ግን የግድ የተጫወተ ብቻ ነው ማሰልጠን ያለበት ብለን ካልን ትልልቆቹን ኮቾች ራሱ አናያቸውም ነበር። በርካታ ኮቾች ሳይጫወቱ ግን ለዓለም እግር ኳስ ትልቅ ነገር ያበረከቱ ኮቾች አሉ። ሶስት የወንድ ልጆች ሀትሪክ ሰርተሃል፣ ሶስት ወንድ ልጆች ወልደሃል። ተስፋ አለን ከዛ ውስጥ ለብሔራዊ ቡድኑ ለክለብ የኳስ ስሜት አላቸው? ሶስት ልጆች አሉኝ። ትልቁ አላዛር ይባላል። እሱ ነው ኳስ የሚወደውም የሚሞክረውም። ዮናታንም ትንሽ ኦን ኤንድ ኦፍ ነው። የትንሹ ግን ዳግማዊ እሱ አለየለትም፣ አይታወቅም። ትልቁ ግን በጣም ይወዳል ኳስ። እንግዲህ ወደፊት ያለውን እግዜር ነው የሚያውቀው። ያው ትምህርታቸው ላይ ነው ፎከስ እንዲያደርጉ መጀመሪያ ፑሽ ማድረጋቸው። መጫወት ከቻሉ ግን ችግር የለብኝም። ጎበዝ ተማሪ ነው፣ በተለይ ትልቁ ጎበዝ ተማሪ ነበር። አሁን ትንሽ ኳስ ላይ እንትን እየተሳበ ነው። ጥሩ ነው። ያው ከአቡነ ጎርጎሪዎስ እንደውም ወቀሳ አንዳንዴ እየመጣብኝ ነው። ኳስ ላይ ያተኮረ ያተኩራል። አዎ በጣም ወደ ኳስ እየተሳበ ነው። እና ግን ያንተ ምላሽ ምንድን ነው እንደዛ ሲል? እኔ መጀመሪያ አስለቅሼዋለሁ። ምን ነው አትችልም ብዬው ማለት ነው። አውቀን ያልከው አይደለም። አየሁትና የኮኦርዲኔሽኑ ብዙ ደስ አላለኝም። እኔ ደግሞ ከተጫወተ ደግሞ በትልቅ ደረጃ እንዲጫወት ነው የምፈልገው። ካለበለዛ ሌሎች የራሱ የሆኑ ነገሮቹን ቢፈልግ መቼም ሰው ወደዚች ምድር ሲመጣ ያለ አንድ ነገር አይመጣም። የራሱን ነገር ቢፈልግ ይሻላል። ግን በዛ ደረጃ ብቻ ለመጫወት ከሆነ ምንም ሴንስ አያደርገው። በዓለም አቀፍ ደረጃ ትንሽ ወጣ ያለ ነገር ቢኖረው እና እዛ ላይ ቢያተኩር፣ አለበለዚያ ይሄኛው ግን ማለት ጊዜ አይቀር እፈራለሁ። እንደ ውበት ካገኘ አይቀር። ብዙ ጊዜ ኳስ ላይ ውጤት ሲመጣ የተጫዋቾች ነው፣ ሽንፈት ሲመጣ የአሰልጣኝ ነው። ይህ ነገር ዓለም አቀፍ ነው። ለምሳሌ ባለፈውን ከመሄድ በፊት ያንተ ጣፈንታ በእነዚህ ሁለት ጨዋታዎች ይወሰናሉ የሚል ጥያቄ ሲቀርብልን ነበር፣ አይቻለሁ። ጣፈንታ በማን ነው የሚወሰነው? በፈጣሪ። ግን ለምንድን ነው ይሄ ባህል ዓለም አቀፍ የሆነው? በእርግጥ ያው አንድ ውጤት የሚለካው በቲሙ ፐርፎርማንስ ነው። የቲሙ ፐርፎርማንስ ደግሞ ያንተ ፐርፎርማንስ ነው፣ የአሰልጣኝ ፐርፎርማንስ ነው። እነዛን ተጫዋቾች በአብዛኛው አንተ ነው የምትመርጣቸው፣ አንተ ነው የምታሰልፈው፣ አንተ ነው የሚጫወቱበትን ነገር የምትቀርጸው፣ አንተ ነው የምታለማምዳ፣ ኤቭሪቲንግ አንተ ነው። ስለዚህ ያ ይችላሉ ብላ ያመጣቸው ልጆች ፋንክሽን ማድረግ ካልቻሉ ፕሮብሌሙ አንተ ጋር ሊሆን ይችላል የሚል እሳቤ ነው በአብዛኛው የሚኖረው። በዛ ላይ 25 ሰው ከማባረር አንተ ማባረር ይቀላል። ስለዚህ የሚገኙ አሰልጣኙ ነው። በቃ ካልተሳካለ ቀጣዩን ነገር ማሰብ ነው። እና ለዛም ነው ከክሬዲት ጋር ካያያዝከው። ግን አንዳንዶች የማይነሱ ደግሞ ትሰማለህ። አሰልጣኙ ብቻ የሚጮህለት
ተጫዋች ከነመኖሩ የሚረሳበት አጋጣሚ እንሰማለን እናያለን። አንዳንዶች ደግሞ ቲሙ ሲያሸንፍ ተጫዋቹ ነው ላይ የሚሰቀለው፣ ሲሸነፍ ደግሞ አሰልጣኙ ነው ዘር። እንዳውም በበቀደሙ ጨዋታ ዛሬ ነው ባለቤቴ የምትነግረኝ፣ ውፎይ አሁንማ በቃ አንገታ ደረታችንን ነፍተን ትምህርት ቤት እንሄዳለን። አዎ ላይ ያሳቅቃል። ኮች ላይ ያለው ፕሬሸር ቀላል አይደለም እና ስታሸንፍም በአግባቡ እንትን ማድረግ፣ ስትሸነፍም ደግሞ በአግባቡ ክሪቲክስም ቢኖር በአግባቡ መቀበል ግድ ነው። ስታሸንፍ መስቀል ነው፣ ስትሸነፍ ማጨድ። ይሄ ባህል ሳይመችል የማላዊ ጨዋታ ላይ ሁለት ፍጹም ቅጣት ምት በተከላካዮቻችን ተሰጣቸው። ከዛ ሁለት ለአንድ ጨዋታው ተደመደመ። በኋላ ላይ ፌስቡክ ላይ ሳይ የተጫዋቾቹን ፎቶ ኤክስ እያደረጉ አንዳንድ እንደውም ኢትዮጵያዊው ማጉየር አይነት አስተያየት የሚሰጡ ሰዎች ነበሩና፣ እነዚያን ልጆች መልሰ ለግብፁ ለማሰለፍ አልከበደህም? እንግዲህ አሰልጣኝ ስትሆን ይሄ ነገር ነው ትልቁ ነገር ልጆች ላይ የሚመጣውን ጫና አንተ እንዲቀንስ ማድረግ፣ ኃላፊነቱን ወደ ራስ መውሰድ፣ ፕላስ ከዛ እንትን እንዲላቀቁ ማድረግ አይቻለሁኝ። እነዛ ስድቦች አለ የትም ሀገር እንትን ይደረግ፣ ካርቶን ስዕል ይሰሩ ባህል ምናምን እንደዚህ ብዙ ነገር አለ። ግን የእኛ ደግሞ የአንዳንዱ ትንሽ ወጣ ያለ ነው። በዛ ላይ ከሁለት ቀን ከሶስት ቀን በኋላ ሀገርን ወክሎ የሚጫወትን ተጫዋች ሀመር ማድረግ ከባድ ነው እና ያንም መሸከም ከባድ ነው። ፕላስ እነሱ ጋር ብቻ አያበቃም፣ እኛም ጋር ይመጣል ያ ነገር። ይህን ልጅ ሜዳ ላይ ካየነው በቃ ሞተናል ምናምን ትባላለ፣ ትሰማለ፣ ታያለ። እና ያን ኃላፊነት ወስደ ልጁ ያው በቃ እንግዲህ አፍሪካ ትልቁ የምንላቸውን ቡድኖች እየገጠምን ነው እስካሁን። እነ ያሬድ እነ ምኞት ያሳዩት ፐርፎርማንስ በእውነት ነው የምልህ ኢትዮጵያ ጥሩ ፊውቸር እንዳላት ያሳየ ነው። እና እንግዲህ እንደ በዛ ደረጃ የሰደቧቸው ሰዎች ደግሞ አሁን ዩተርን ተገልብጠው ደግሞ ያመግሷቸዋል እያስባል። ምንም እንዳላለ ሰው ትንሽ ይከብዳል። በዚህ ጨዋታ ላይ በጣም የአቡበከር ስም በተለይ ግብጾች በጣም የተለያየ ትዊት ሲያደርጉ ነበረ። ምናልባት አይታችኋል ትዊት የተደረጉት? የተወሰኑትን አይቻለሁኝ። ኔማርን ሸወዱን ነው እኮ የሚሉ ኔማርን ያሸነፈው ተብላል ከብራዚል ጋር። እንዲሁም ከካርቱኖች ላሳየ እስኪ፣ በጣም ለየት ለየት ያሉ ካርቱኖችን እስኪ። አሁን ለምሳሌ የጋቶች ፎቶ ተደርጎ የግብፁ ፕሬዚዳንት አልሲሲ ለኢትዮጵያ ጠቅላይ ሚኒስትር ምን ቢሉት ጥሩ ነው? ወንድሜ ግድቡ ተንቀሳቃሽ መሆኑን ምን ነው ሳትነግረኝ? በጣም መነጋገሪያ የሆነው በተለይ ቁምጣውን ጎትቶ ሊያስቀር የነበረበትን ማን ነበር ተጫዋቹ? አማኑኤል ነው አልፎ እና በሱ ደግሞ የተሰራው ምን ቢሆን ጥሩ ነው? ወለ ጎታቹ ግብጽ ነው፣ ደሞዝ ነው እና እኛ ደግሞ የኛ ፍላጎት ምን ያህል በቃ ህይወትን ለማሸነፍ እንሮጣለን፣ ደሞዝ እንዴት እንደሚጎትተን ለማሳየት ነው። ዋው! ይሄ ደግሞ ልክ ከጨዋታው በኋላይም ብሏል መሰል፣ ዋሊያዎቹ ከ60 ዓመት በኋላ ነው ፈርዖኖቹ ላይ ሁለት ጎል ያስቆጠሩት። እውነት ነው? ታሪክ ተመራማሪዎች ሁሉ ኧረ ከ60 ዓመት በኋላ ነው። ከጨዋታው በኋላ ደግሞ ምን ቢል ጥሩ ነው? አንዱ ወተት ገዝቼ ነበር የገባው ታውም ላድርገው ይላል። እንዳንጠጣ በቃ ተዘጋጅቶ ነበር ለንዴትና ለመቃጠል። ታሪክ ግን ተቀየረ። እውነት ነው። እግዚአብሔር ይመስገን። ክብር ምስጋና ለሱ። በጣም ደስ አለ። ይህ እንኳን የሰንበት ነው የምጋብዝ። በመሐመድ ሳላህ ስም ነው ፖስት የተደረገው። ደግሞ በአማርኛ መሆኑ ያስቃል። እንድንግባባበት መሰለኝ። ምን ቢል ጥሩ ነው? መሐመድ ሳላ ብኖርም ያው ነው፣ ምንም አይቀየርም። ተጫዋቹ ቆሞ ከአሰልጣኙ ጋር ነው የሚያወራው። እንዴ ከኢትዮጵያ ጋር ነው አላላችሁ እንዴ? ከብራዚል ጋር ታጋፍጡን አላችሁ ይላል። በጣም ለየት ያለ ሆኖባቸዋል። እና
ዛሬ ላይ ቆመ ስለመልሱ ጨዋታ አስተሳሰብ ምን ይስማል? አይ እንግዲህ የመልሱን ጨዋታ መጨረሻ ነው እናረጋው። እውነት ለምናገር ለኛ አሁን ካለንበት ነገር አንፃር ከጊዜ ወደ ጊዜ እየተሻሻለ የመጣ ብዙ ነገር አለ። ስለዚህ በየትኛው ሜዳ ብንገጥም ኢቭን ግብጽ ላይ እንደምንገጥም እናጋለ በቁጭት ሊመጡ እንደሚችሉ እናጋለን። ግን ያ በርግጥ ሩቅ ነው። ዛሬ ላይ ሆኖ ስለዛ መናገር ከባድ ነው። ከዛ በፊት ሌላ ሶስት ጨዋታ አለን። እነዛ ሶስት ጨዋታዎች ላይ ነው ትኩረት ማድረግም ያለብን። ግን ትልቅ ፈተና እንደሚገጥመን ይገባኛል። ለሪቬንጅ እንደሚመጡ ይገባኛል። አይ በቃ ማለት ተዋርደና ለነስ ቤት ነው። ቀደም አንድ እንትን አይቼ ነበር እኔ እንደው ኮሜንታተሩ ያስተላለፈ በጣም ኢሞሽናል ከመሆናቸው የተነሳ ላይቭ ያስተላለፈ ቀደም አማኑኤል እኔ የሚጎትተው አው ጥለፎ ጣላው እንደዚህ ያለ በዚህ ደረጃ ስሜታቸው እንደተነካ ነው የሚገባኝና ሚቻላቸውን ሁሉ ለማድረግ እንደሚዘጋጁ እናጋለን። እኛም እንደ አቅማችን ደግሞ እንዘጋጃለን። ጨዋታውን ሳየው ንጹህ ጎል ይሳትናቸዋል። እነሱ ጎሎች መቼም በእግር ኳስ ኖሮ አይሰራም ማለት ግን ያስቆጫሃል መጣም አምለ ከበተለይ ከግብጽ ጋር በመሆኑ አንዳንድ ቀኖች አሉ እንደዚህ ድንገት የምታገኝበት ማለት ነው። ግብጽን አንድ ለባዶ አሸነፈም ለባዶ አሸነፈም ያው 3 ነጥብ ነው የምናገኘው። ጥሩ ተጫውተዋል። እንደመጫወት እንደነበረን ብልጫ ማሸነፋችን ምንም ብዙ እንትን የሚል አይደለም። ያልተጠበቀ ቢሆንም በአብዛኞቹ በእኛ ግን ከማላዊ ያረግነው ጨዋታ ራሱ መሸነፍ አልነበረብንም የሚል ቁጭት ነው ውስጥ የነበረው። ፕላስ ግብጽንም እናሸንፋለን የሚል እምነቱ ነበረን። ግን ሲያገኙን 6 ሲያገኙን 7 ሲያገኙን 8 ያገቡበት ጊዜ ስለነበር እንደው በዚህ አጋጣሚ ያንን የምናወራረድበት እድሎች ተፈጥረው ነበር። እና ቢወራረድ ኖሮ ነው ሂሳብ ቢወራረድ ደስ ይለኝ ነበር። አይዞ አንድ ቀን አለ ደስ ነዛ አንድ ቀን እስኪ አይደል። እኔ ግን አሁን የማን ጋር ነው ማመልከቻ ማስገባት የሚቻለው? በቱዬ አሁን የአቡበከር ያ ፍጹም ቅጣት ምት አው ክሊር ነው። እናንተ እንኳን ካልከሰሳችሁ ከንትን በእንትን አይቻለሁኝ በኋላ ላይ አይቻለሁኝ በፍጹም ፔናሊቲ ነው ክሊር የሚያሰጥ ነው። እንግዲህ እንደነሱ እንትን ማድረግ አለብን። ሰይፍ ሻየ ምን አለ መሰለ እነዚህ ትልልቅ ምንላቸው ከአገራት ይደገፋሉ። ብዙ ነገር ከጀርባ ስለሚኖር ይደገፋሉ። ወደ ላይ እንዲመጡ እንትን እንዲያረጉ እንዲኖር ይፈልጋል። ስለዚህ እኛ እዛ ጎራ ውስጥ ለመቀላቀል ብዙ መስራት አለብን እንጂ ይሄን ጊዜ እነሱ ቢሆን እንደዛ የተጠለፈው ምንም ተሰጥቷል ደስ ይላል። በቃ ያጨበጨበ ነው የሚሰጠውና እኛ ሞር ከዛ የበለጡ ነገሮችን ማረጋ ፕላስ ደግሞ እንዳየው ጨዋታው ቫር የለውም ድጋሚ ሄጅ አይቼ ብሎ ሊለው የሚችለው አይደለም። ግን አጠገቡ ነበር ፍለፊት ነው ይታያል። ፔናልቲው ግን ግልጽ የሚያሰጥ ነው። በቃ ግልጽ ነው። በነገራችን ላይ በአጠቃላይ እኛ መላጣዎች ጥሩ ኮሽ የመሆን እድል አለን ልበል? ለምን መሰለህ እኔን ማንተንም ጨምሮ ዚዳን ዚዙ ማደንቀው ገለጥ ያለ ነው። ጋርዲዮላ ገለጥ ያለ ነው። ቴንሃግ ገለጥ ያለ ነው። ቴንሃግ እንኳን አይችልም። ግን ላንተ ግን ጥሩ በቃ የምትለው አሰልጣኝ እንዳይደ እንደ ተምሳሌት የምታስቀምጠዋለ? አምለ ዓለም ላይ እነዚህ በትልቅ ደረጃ የምናያቸው ኮቾች ጠቅላላ ምንም ጥርጥር የለውም በጣም ትልቅ አቅም ያላቸው ናቸው። እኛ ዋጋውን ስለማናቀው ነው ቫልዩን ሚዛኑ ስለማይገባ ነው እንጂ ከላይ አይችልም። ጋርዲዮላ ማነው ሞሪኖ ከላይ ምናምን ስንል በጣም ሰማይና መሬት ነን። ስለዚህ ከሁሉም መወስደው ነገር መማረው ማየው ነገር አለ። እንደዚሁ ግን እንደው ቀረብ በማለት የቤተሰብ ያህል ማቀው ነው የሚመስለኝ። ጋርዲዮላ በጣም ይመቸኛል ደስም ይለኛል። እና የሲቲያ ቲሞቹ የሲቲያ አድናቂ ነህ ሊባል ይችላል?
እኔ ጥሩ ቡድን ሁሉ ጊዜ ደስ ይለኛል። የትኛውም ቡድን ቢሆን ጥሩ ኳስ ከተጫወተ ደስ ይለኛል። ጥሩ ኳስ ላይ ሌላኛውም ኳስ መጥፎ ሆኖ አይደለም፣ ዳይሬክትም ተጫወት ምንም ጥሩ ነው። ግን እንደዚህ በዚህ ፖሴሽን ላይ በዚ ያረገ አይነት አጫዋት የሚከተሉ ቲሞች እንደዚሁ ካለሩ ደስ ይለኛል። ከኛም ሀገር ከሰፈር ጨዋታ ጋር ይመሳሰልብኛል ከልጅነቴ ጋርና ለዛ ይመስለኛል። የፍጥሩ ደስ ይለኛል። አሁን ደስ አይነት ቡድኖች ማየት ደስ ይለኛል እንጂ መደገፈው ቡድን የለም። ድሮ ነበረኝ ግን ነፍስ ሳቅ ተውኩ። ማን ነበር? ማንቸስተር ዩናይትድን። ዩናይትድን ለምን ተውከው? ከኛው አርሰናል እንደተውኩት ነው? አይደለም፣ ከፍ ካልኩ በኋላ ምን ተሰማኝ መሰለ? አይበለውና እኔ ክለብ አሰልጥኜ የአፍሪካ ሻምፒዮና ብንሆን ዩናይትድ ደግሞ የአውሮፓ ሻምፒዮና ቢሆን የክለብ ሻምፒዮና እንገናኛለን ማለት ነው። እኔና እዛ ጋር የሚቆመው ኮች እኩል እንኳን ባንሆን ቱርናመንቱ እዛ እንድንደርስ አድርጎናል። ስለዚህ ደጋፊ ልሆን ነው ማለት ነው። ያ ደግሞ ክብረ ነክ ነው፣ ብዙ ደስ አይልም። ስለዚህ ራሴ አንድ ኮች የሚለው ነገር ውስጥ ከከተትኩ በኋላ ነው ከክለብ ድጋፍ ጋር ከዚህ ጭልም ካለው እንትን ውስጥ መውጣት። ስደግፍ ቢወድቁም ቢነሱም ቢሳሳቱም ልክ ናቸው እያልክ ነው። ስለዚህ በባለሙያን ደግሞ ይሄ ትክክል አይደለምና አሁን ለምሳሌ የሆነ እንትናችን ብቻ አይደለም የሚመሳሰለው ራሱ እኔ አሁን ታውቃለህ፣ የሆነ ሰዓት ላይ ቫን ፔርሲን አየሁት። ለአርሰናል ስደግፈው ነበር አብሬ አርሰናል እያልኩ ጨዋለሁ እንጥል እስኪው ምናምን። በኋላ ላይ ተሽጦ የበላበትን ውጨት የለም መሰለኝ እነሱ ሀገር ሰብሮልኝ ዩናይትድ ገብቶ ማሊያ እየሳመ እሱ የበላበትን ክለብ የካደን ምንድን ብዬ ወደ ሲቲ አሁን የአደጋገፍ ስልት ምን ይባላል መሰለ ስስታዊ ጥሩ ውጤት ካለ አለው የማልደራደረው በኢትዮጵያ ብሔራዊ ቡድን ብቻ ነው። አትደራደሩ ማለት እኔ አንድ ሁለት ሬዲዮ ላይ ቃለመጠይቅ ስላረኩልህ ልክ ጌታነህ ሲቀነስ እባክህ ደውልና አለ እሱ ካይሆንልንም አይነት ነገር። እኔ ደግሞ አይ እንግዲህ ኮች ነው የሚያደርገውን ያውቃል፣ በሽምግልና የሚሆን ነገር አይመስለኝም። ግን ጉዳዩንም አልሰማውም ነበር እና እንዲህ አይነት ጥያቄዎች ነበሩ ማለት። ከዛም በኋላ ብዙ ፕሬሸሮች ነበሩ በጌታነህ ኬዝ። ግን ማክሲመም የምችለውን ነገር ሄጅ ያለውኝ እሱን ቡድኑ ላይ ለመቀላቀል ማለት ነው። ላገኘውም አልቻልኩም። ያው ካፒቴኔ ነው፣ ናሽናል ቲም ካፒቴን ነው። ወደ ናሽናል ቲም ያመጣሁት ድጋሚ እኔ ነኝ። በክለብ ተቀጥቶ ቤት ተቀምጦ ጠርቼ አጫውቼዋለሁ። እሱም መጥቶ ብዙ ነገር አድርጓል ለናሽናል ቲሙ። ከዛ በኋላ ግን አይሮን ነው የተፈጠረው ነገር እና በተደጋጋሚ ጊዜ ኮንታክት ላደረገው ሞክሬ አልቻልኩም። መጫወት አለመፈለጉን ግን በሚዲያ ወይንም ደግሞ ትኩረት እንደማይሰጥ ለጊዜው ክለብ ላይ እንደሆነ ፍላጎቱ ሰምቼ ደጋግሜ ለማግኘት ሞክሬያለሁ እና ስልኬን ሊያነሳ ፈቃደኛ አይደለም። ስልክ ደግሞ የእኛም አንዱ ኮንታክት የምናደርግበት አንዱ መንገድ ነው። ናሽናል ቲም እንደ ድሮ ሁለት ወር አይዘጋጅም። በእኛ ሀገር ኮንቴክስት አጭር ቀን ነው። እኛ ግን ያንን ሁለት ወሩን ሶስት ወሩን በካፕቴን አማካኝነት በዚህ በቴሌግራም ግሩፕ ተጫዋቾች ጋር ኮንታክት እያደረግን ብዙ ቲሙን ቢውልድ የምናደርገው በዛ ውስጥ ነው እና ሊያገኘኝ ባህር ዳር ማን ሄጄ ራሱ ላገኘው ሞከርኩ፣ ደወልኩ፣ ፈቃደኛ አይደለም። እዚህ ረሃን ርቀት ከሄድኩኝ እንግዲህ በቃ እስቲ ያለሱ ልሞክር ብለህ እንጂ አይ ምንም በዛ ደረጃ አይደለም። ቢያንስ ስሜቱን ማወቅ ስላለ አሁንም ተስፋ አለው። ኤኒታይም እንኳን ጌታነህን የሚያክል ትልቅ ተጫዋች አይደለም፣ ለሁሉም ተጫዋቾች መድረኩ ክፍት ነው። ናሽናል ቲም እንደዚህ ገፍተህ ከውስጥ የምትዘጋው በር አይደለም። ጥሩ ብቃት ያለው ሰው ክፍት ነው፣ በቃ ከዛም ወደዚህ ከዚህም ወደዛ ክፍት ነው። ይወጣል ይገባል እና ምንም ኤኒታይም ክፍት ነው። ያው እንግዲህ ሳምንቱ እንድንደሰት አድርገውናል። ጀግኖች ልጆች ነው ያሉን፣ የነሱ ደግሞ ጀነራል ኮች ነው እና እንዴት ነው ለኮች ወደዚህ ምጋብዝላችሁን ተወዳጅ እግር ኳስ ተጫዋች ስታዩት ራሳችሁ በደስታ እንደምትቆሙ ተስፋ አደርጋለሁ። እስኪ ከውስጥ ውጣ አቡበከር። ከሆነ
ስላየሁ በጣም ደስ ብሎኛል። እንደገና ሰላም ነው? አለን። ገና እንመጣችሁን ያገኘኋችሁ እንግዶች ስለሆናችሁ አክብራችሁን ስለመጣችሁ እናመሰግናለን። አቡበከር ሁሌም ልዩ ነ በዚህ ጨዋታ ደግሞ ይበልጥ ልዩ ነበርክ። ለነገሩ ሁላችሁም ልዩ ነበራችሁ። ለአጠቃላይ ለብሔራዊ ቡድኑ ባካችሁ እኔ በጣም ደስ ብሎኛል። ቀሪም ጨዋታ አለ። ከጨዋታ በኋላ ስላንተ የተባሉት ነገሮች ምናልባት አይታችኋል? ትንሹን በጣም ብዙ ተብሏል። አንተ ትንሹን ያየው? ትንሹን ምን አየ? ያው ብዙዎቹን ያው እኔ ከመወዳቸው እግር ኳስ ተጫዋች አንደኛው ኔይማር ነው። ኢትዮጵያ ውስጥ እንደዚህ አይነት ተጫዋች አለው ኔይማር ነው የመሰለ ምናምን የሚል እንትን አይቼ ነበርና እሱ አንደኛ በጣም አስደስቶኝ ነበር። ሌላው ምናልባት ይሄን ልጅ ማምጥተን ዚዛ ማሊክ ነው የምናጫውተው ይላል አንዱ። አሁን ግብጾች ጥሪ ቢያቀርቡልህ ወይ ናና ማላችን ሆነ ዛ ማሊክ ተጫዋት ቢሉ ጥሪ ቢኖር ጥሩ ከከፈሉ ግብጽ ሄደ መጫወት ፍላጎት ይኖርሃል? ያ አሁን ቀጣይ አመት አላሳክቶልኝ ሰንደውስ ፈርም ያለው አሁን የሰንደውስ ንብረት ነኝ ብዬ ነው የማስበው። ግን ሌላ ጊዜ የተሻለ ነገር ደግሞ ለማድረግ ከዚህ የተሻለ ነው ከግብጽ የተሻለ ሊግ ላይ ሄጄ ነው መጫወት እንፈልግ። ጨዋታው ላይ ውስጥ ያው እንግዲህ አንተ ተጫዋች ስለነበርክ የነበረውን ስሜት ታያለ ብዬ አስባለሁ። ከጨዋታው በኋላ ለቅሶም አይቻለሁ። ለምንድን ነው ያላባበልካቸው? ያ ውጤቱ አባብሏቸዋል። በጣም ግን ያልጠበቁት ነገር እንደሆነ ከፊታቸው አይተሃል። ቅድም ስናወራ ነበር ከኮችም ጋር ሲገባ የንቀት ስሜት ነበረ። ይሄ ድል ስለቀጣይ ጨዋታ ምን ያህል ያበረታናል ብለህ ታስባለህ? ያው ይሄ ድል መጀመሪያችን እንጂ መጨረሻችን አይደለም። ያው ኮቻችንም እዚህ ያለ እንደ ድንገት ለሚቀጥለው ጌሞች ነው ማሰብ ያለብን። ጊኒም ከባድ ቲም ናት። የአፍሪካ ዋንጫ ላይም አሪፍ ነገር አሳይተው ነበር። አሁን ቀጣይ ከጊኒ ነን። ጊኒን ደግሞ አሸንፈን ነው ወደ መድረኩ መሳተፍ ያለብንና ይሄ ግብጽን አሸንፈን ነው ቀጣይ እነሱ ጋር ሜዳን ጌም አለንና ለአፍሪካ ዋንጫ የሚያስፈልገን ቢያንስ ከዚህ በኋላ ሁለት ማሸነፍና አንድ አቻ ይበቃናል ብዬ ነው የማስበው። ሁለት በሜዳችን አለ። ያው ሜዳችን ከታደሰ አራድሱልን ባካችሁ ለሚያድ ብሔራዊ ቡድን በራሱ ስሙ ስደተኛው የኢትዮጵያ ብሔራዊ ቡድን ነበር የሚባለው እና ከስደት አውጡን ነው አንተም ማለት የፈለግከው? ማለት ቢያንስ አገር እያለን ስቴዲየም እያለን ለጉዳዩ ትኩረት ባለመስጠት ሰው አገር ሄዶ መጫወት በራሱ የሚያመጣው የስነ ልቦና ተጽዕኖ ይኖራል ብዬ አስባለሁ። ኧረ በጣም እሱ ባይኖር አገራችን ላይ ብንጫወት ውጤቱ ከዚህም በላይ ጥሩ ይሆናል የሚል ግምት አለ? ያው ብዙ ሰው እንደሚሰጠው ብዙ አስተያየት ይሰጣል። ሜዳችን ላይ መጫወት ከባድ አለ። በደጋፊ ዘንድ ወይ ጫና ሊኖር ይችላል። ሜዳችን ላይ ግን አሸንፈን ቢሆን ከዚህ በላይ ነበር ደስታው የሚሆነው። ምክንያቱም ሀገራችን ላይ ሆኖ ተጫዋቹም ስፖርተኛውም ኢንኮች ስታፉም አንድ ላይ ነበር የሚደሰተው። አዲስ አበባ በአንድ እግሯ ነበር የምትቆመው። እዛም ሆነን ግን ማሊያዊ ሆነን የማሊ ህዝብ ራሱ በቃ እኔ አዲስ አበባ ላይ የማየው ደጋፊ ነው በመብራት ምናምን እንደዚህ እና በጣም ገርሞ ነበር። የእኛ ነው የሚመስሉት፣ የእኛ ሀገር ሰዎች ነበር የሚመስሉት። እና ለማሊዎች ራሱ በዚህ አጋጣሚ ማመስገን ለማሊዎች እንደኛ ሆናችሁ ቆማችሁ ስለነገር ማሊ ቦንጆ ፈረንሳይኛ ነው ማሊ እንግሊዝኛ ነው የሚናገሩት። ዊኪ እንዳለው በትክክልም እንደ ቤታችን ነው ሲሰማ ነው የነበረው። በጣም ነው ሲደግፉ ነው የነበሩት። በጣምም ተገርመዋል በቲሙ። በፍጹም እንደዚህ አልጠበቁም። ፕላስ ደግሞ እዛ ያሉ ኢትዮጵያውያኖች እዛ የነበሩ ኢትዮጵያውያኖች ደግሞ ከምነግር በላይ ከቲሙ ጎን ነበሩ እና ብዙ አፍሪካ ሀገር ሄደናል። እኔ ማሊ ያሉ ኢትዮጵያውያኖች ከልብ ላመሰግናቸው እወዳለሁ። ቲሙ ከተሸነፈ በኋላ አራት ጋብዘውን ሲናገሩ የነበረው ነገር በቃ ተውት ስለማሸነፍ፣ በቃ እኛ ተደስተናል። አትክልተኛ፣ የጥበቃው ኦፊስ፣ ሁሉም ስለ ኢትዮጵያ ቡድን እየተገረሙ ነው የነበረው እና እኛ በግድ ነው ነጥባችሁን የወሰድነው ነው ሲሉ የነበረው እና አሁንም ትኩረት ማድረግ ያለባችሁ ጨዋታው እንቅስቃሴው ላይ ነው። ግብጽ ከፈለገ ያሸንፈን፣ ግን ቢያንስ ይህንን ያማረ እግር ኳስ እንዳትለቁ
ለልጆቹ ትልቅ ስንቅ ነው የነበረውና በጣም አመስግኑልኝ እነሱ ማመስገን ፈልጋለሁ። እኔ ናይጄሪያ ቢራ ከናይጄሪያ ጋር የነበረን ጨዋታ ኡኑጉ ሄጄ ደግፌ ነበር። ኡኑጉ አንተ ያን ያልተወደድክ በጊዜው ያረፍንበት ሆቴል ፉፉ የሚባል ምግብ እኔ ቀረበልኝ እና ምን ምግብ አለ ስንል በአንደኛ ደም ፉፉ ነው ምን አስኪ ሞክረዋለን አንዳንዴ በቃ በእንጀራ በወጥ ወይ በትንሽ ምን በላት ነገር ትንሽ ስለሆነ የሚገርመ አንድ ማቀው ነገር አልነበረም ሬስቶራንት ውስጥ እና መጨረሻ ላይ ዳቦ እና ሻይ እና በሚቀጥለው ቀን ሌላ ቦታ ሄደን ነው ፓስታ ራሱ ያገኘ ነው ማለት ነውና እንዴ አነት አፍሪካ ያገሮች ላይ ሲሄዱ እኛ ምን መገባቸው ምግቦች የተወሰኑ ናቸው ከዛ አንፃር የምግብ ችግር አያጋጥማቸው ያው የተወሰነ አካባቢ ላይ አጋጥመናል እኛም ናሽናል ቲሙ የምግብ እንትን አለ ዳንኤል ይባላል እሱ አሪፍ አድርጎ ነው እኛን ራሱ እንድንዘጋጅ ሲያግዘን የነበረው የሱም ውጤት ነው ብዬ ነው ማስበው ምክንያቱም አመጋገባችን ጥሩ ካልሆነ ውጤት ሜዳውስ ገብተን ጥሩ እንቅስቃሴ ላናረግ እንችላለንና ያው አሪፍ ምግብ አለ አሁን ላይ ብዙ አሁን ለኔ ማሊ ለዛውን በጣም አሪፍ ነው ማላዊ ተመችቶኝ ነበር አንዳንድ ያው ሙዝ ተቀቅሎ ምን አይኖርል እንጂ ተጠብሶ ይኖርል አዎ ሙዝ ተጠብሶ እነሱ በሄራ ምግባቸው አይ ሞከራችሁት የነሱን ምግቦች ያው ዳንኤል አለ ያው የሚያስፈልገን ነገሮች የነሱም ከሆነ የሚያስፈልገን ከሆነ ያቀርብልናል በግዴታ ይሄ ጠቅማቸዋል መብላት አለባችሁ ይላል ብዙ አይነት ነው በቃ የበቆሎም ገንፎ እኛ ሀገር ላይ ብዙም አልተለመደም አንዳንድ ፍላ ሀገር ላይ ካልሆነ እኛ አዲስ አበባ ላይ በብዛትም ብዙም እንደዚህ አይነት ነገር የለምና እንደዚህ አሉ የተለያየ በሶ ግን አለ አሁን ሯጮች ኃይል ያንዳንዴ ሲነገረን በሶና ቆሎ እና ጭኮ ጭኮ በተለይ በጣም ከኃይሌ ጋር ይለኛልና እነዚህ ነገሮችስ በራይ ቡድኑ ላይ ከዚህ ውጤት ጀርባ ይኖሩ ይሆን እውነት ለመናገር ተጫዋቾቹ እንደዛ ይዞም ይሄድ ተጫዋች ብዙ አላይ እኔ ግን ባይሆን ይሄዳለሁ እጂ ለምን ባለቤት የታዘጋጃለችና እኔ ብዙ አሁን ምግብ ብዙ እንትን አይለኝም ብዙ አይመቸኝም ሌላ ቦታ ወጥቼ እንትን ለማድረግና በቃ ሷና ትንሽ ዋራሱ እንትን ካረክ አው ቀኑን ሙሉ እንትን ይላል አው ቻርጅ ያረጋል ለሳለም በኔ ነው በቃ አሁን በዚህ ይያልኩም ነበርና በጣም ነው ያግሮመረሙብኝ እንዴት ዛለኩ እንዴት ያላበጣም ብለዋል አሃ ከዚህ ይዘን ይላልን አሁን ተጋዛ ከወሰድክ በኋላ የሚጠቀሙ አሉ በጣም ደመኞች አሉ አቡኪ ያለበት አቡኪ ደረሳት አቡኪ እንደውም ካንድ ዳኛ ጋር የትኛው ጨዋታ ላይ እንደሆነ አላቀም ስትለዋወጡ አፍጥር ሰዓት ላይ መሰለኝ ያፍጥር ሰዓት ላይ ተይመር ነው እኔ እሱ አፕን ሰጠኝ አው ይስተቀባበሉ ፎቶ ስለያየው ነው ሌላው ምናልባት ወደዚህ ጨዋታ ሶስዳቹ ሲገባ ኳስ ጨዋታ ብቻ አልነበረም የሆነ ፖለቲካም ነገር አለበት እና እንደዛ አይነት ክብደት ነገር ነበር ስትገቡ ስሜቱ ይከብድ ነበር ያው በመጀመሪያ አሰልጣኛችን ያው ቪዲዮ የነሱንም ጌሞች እና ያለን ለጌሙ አናሊስት የሚያረጉ ሰዎች አሉና ጌሙ ላይ ያው ትኩረት ማድረግ አለብን ኦኬ ፕሬስ ማድረግ ያለብን አካባቢዎች ላይ ፕሬስ እንድንደረግ ተገደን ነበር ያው አሰልጣኛችን ሜዳ ላይ የታየ ነገር ነው ፕሬስ ሁሉም ነበር አንድ ላይ ነበር እንደ ህብረት የሚያረጋው ፕሬስ ሲደረጉ ደግሞ ግብጾች ጥሩ አንነበሩ በቃ ፕሬስ ሲሆን ይሳሳታሉ ምናምን ወደ እንትኑ ስመጣ ወደ ያው ስንገባ ወደ ውስጥ ስሜቱ የኳስ ብቻ ሳይሆን የአባይም ጉዳይ ነው ያው ምክንያቱም ብዙ ያው የፖለቲካውም ነገር ያው አለ እኛም ውስጣችን የነበረ ሁሉም ተጫዋች ላይ የነበረው ቃ ይሄን ጨዋታ ካላሸነፍን አገራችን ላይም ብዙ ነበር ትችቱ ኢቭን ከማሊያዊ ጋር ተጫውተን ተሸንፈን ጥሩ እንቅስቃሴ ነበር የታረግነው ብዙ ትችቶች ነበር የደረሱብን ብዙ በቃ የማይገቡ ስድቦችም ይኖራሉ ያው አንዳንዱም ደግሞ የማድነቅም ነገር ይኖራል ግን ይሄን ነገር በቃ አንደኛ እኛ ሙያችን ነው እግር ኳስ በሙያችን ደግሞ ጥሩ ነገር ካላረግን ዓለም ላይ እነሚስም እየተተቹ ስለሆነ ትችት የት የሚያጋጥም ነገር ስለሆነ ሜዳ ላይ ያን ነገር ነበር በቃ አሸንፈን ያው አሁን እንደዚህ
ሰው እንደሚያሞግሰን ሜዳ ላይም ያን ነገር ለማድረግ ነበር የገባነው ሳክቶልናል ብዬ ነው ማስበው። ሌላው ጨዋታው ላይ ብዙ ኳስ ነው ተሳተው ቀደም ከኮች ጋር ያወራው ነበር እነዛን ኳሶች ብዙ ጊዜ ጨዋታ ላይ ኳስ ሲሳት እፈራለሁ እኔ ምክንያቱም ዋጋ ያስከፍላል ብዬ አስባለሁ። እግዚአብሔር ጠብቆን ግን አሸንፈን ወተናልና ይህ በጣም እየሳታችሁ ስትሄዱ ይህን ነገር እንዴት ነው ልናጣው ነው ይህን ሶስት ነጥብ የሚል ሀሳብ አልመጣባችሁ? ያው ብዙ ጊዜ ኢቨን እኛ ብቻ ሳይሆን ውጭ ላለው ሰው ራሱ ቲቪውን ሊዘጋው ይችላል በጭንቀት። አዎ ያላዩም ሰዎች አሉ እኔ በእንትን የደረሰኝ ነገር ያላየ እስኪ እዚህ ውስጥ በፍርሃት ይሄ ሁሉ ሰው አይቷል። ጀግኖች ናችሁ ለራሳችሁ ለት በጣም እንዲህም ብሎ በጋቢ እየከለለ እንዲህም ይልናል ሁለት ለባዶ ሲሆን ነው ጋቢውን ያነሳው ብዙ ሰው። እሺ እና ብዙ ያው ሁሉም ማየት የሚያዳግትበት ነበር እንትኑ ሲሳት እኛም ሜዳ ላይም ግን እኛ አሪፍ ስለንቅስቃሴ ስለነበረን ያው ለመድገም ነበር በቃ ጥሩ እንቅስቃሴ ላይ ስለነበረን ምንም ፍርሃቱ አልታየብንም። ኢቨን እነሱ ነበር ሲፈሩ የነበሩት አሁን መንገር ላይ ሰው አሳይቶ የነበረና ኮሚታተሩ ራሱ የግብጽ የኔ አንግል የመለሰው እንኳን እንትን ሲል አልሐምዱሊላህ ምን አይላል የሆነ በቃ በመሳቱ ማለት ነው። እነሱ ነበር ሲጨነቁ የነበሩ ከኛ ይልቅ ያው ኢትዮጵያና ግብጽ ያላት የጓስ ልዩነት በጣም ሰፊ ስለነበር። በነገራችን ላይ ግን የኳስ ኮሜንታተሮች ደምሴ ዳምጤም እኮ እነሱን ይማረውና አቀበለው አለ እኮ አይደል የሆነ ሰዓት ላይ ከጋዜጠኝነት ወጣና ወደ ደጋፊነት ዳኙዬ ገላግለን የተባለው ከዛ በተለይ ያገር ሲሆን ለዛ አሁን በተለይ የናሽናል ቲም ጨዋታ ሲሆን የራስን ሀገር ምታስተላልፍ ከሆነ ያው ዞሮ ዞሮ ደጋፊ ነው። አዎ ደጋፊ ነው ሀገር አይደለች እንትን ትሆናለህ ስሜት አንዳንዴ ያሸንፋል። የክለብ ውድድር ምናምን ቢሆን ብዙ እንትን ላይ ይችላል እና እውነቱ ነው መፍራትም አለባቸው። እውነት ለመናገር ደግሞ በኢትዮጵያ በዚህ ደረጃ በእንቅስቃሴ ተበልጠህ ይሄን ያለ ጎል ድል ተፈጥሮብህ ለነሱ በእነሱ ቦታ ሆነ ካየው ከባድ ነው። ግን ደግሞ አንዳንዴ ደግሞ ስታየው ይቅመሱ ትላለህ። ለምን እኛ ብዙ ጊዜ ለምድ አዎ ብዙ ጊዜ ተደጋግሞ በጣም አዎ እኛ እናቀዋለን እነሱ አዲስ ሆነባቸው አዲስ ሆነባቸው አለ ያለው የደስታ ስሜት ቀጣይ እንዲሆን የቡድኑ አጠቃላይ መንፈስ ምን ይመስላል ኮች? እንግዲህ ያው ደስታ አጭር ነው እውነት ለመናገር የግብጽን ማሸነፍ ከእግር ኳሳዊው ነገር የዘለለ ብዙ ነገር ስላለው ደስታችንም ሰፊ ያደረገው እሱ ነው። ግን እግር ኳስ አይቆምም ገና የገባንበት ውድድር አላለቀም። ከዛ ውጪ ሌሎች ውድድሮችም አሉን እንዳገር የቻን ውድድር አለ ከፊት። ትላንት ጠዋት ከዚህ ደስታ አንጎበር ወጣው ደስታውን ለተመልካች ለኢትዮጵያ ህዝብ ሰጠው። እኛ ደግሞ ወደ ስራው ነው መመለስ ያለብንና በምን መንገድ በቀጣይ ልንገናኝ እንደምንችል የተወሰኑ መመሪያዎችን ከኛ እንትን ብለናቸዋልና በዛ መስመር አሁን ፎከስ ሆነን ወደ ቀጣዩ ስራ ነው። ስለ ግብጽ አሁን ብዙን ማውራት ያለብን አቡኪም ኳስ እንትኑን አቁሞ እኔም ሰልጣኝነት ጊዜን ጨርሼ ቁጭ ስል ትዝታ እንደዛ ከባለ ሆነ አሁን ስለዚህኛው ጨዋታ ብቻ ብዙ ማውራቱ ጥቅም የለውም በተለይ ለኛ ምንም ጥቅም የለውም። አሰልጣኝም ስትሆን እንደዛ ነው ከአምስት ጨዋታ በፊት እና ከአምስት ጨዋታ በኋላ ስላለው ነገር እና ከአምስት ጨዋታ በፊት ጀግና ነ ከአምስት ጨዋታ በኋላ ደግሞ ተባራሪ ነ። ስለዚህ ፎከስ ነው ማድረግ ያለብን ቀጣይ ጨዋታ። አሁን እንደገና በሜዳችን መጫወት ቢኖርብን ሜዳው ካልደረሰ ምርጫችሁ የሚሆነው እዛው ማላዊ ነው ገዳም ነው ይያ ሜዳው ተሸንፈ ነው ታል እኮ ሜዳው የመጀመሪያው ጨዋታ ግን ብዙዎችን አበሳጭቷል። ምናልባት ጠንከር ያለ መልእክት ካለ? በጣም ያሳዝናል እውነት ለመናገር ማዘን ያለብን ብዙ ስቴዲየሞች ተገንብተዋል ማለት ግንባታቸው ተጀምሯል ግን አልተጠናቀቀም። ግን አሁን ማሰብ አለብን ፉክክሩን ወይንም ሌላው ነገር ትተን ህዝብ በዚህ ደረጃ
የሚያስደስት የሚያስተሳስር መሆኑ ያልገባቸው ሰዎች እንኳን ከነበሩ ዛሬ ማባነን አለባቸውና እንደምንም ብለው ቀጣይ ያሉንን ቀሪ ሁለት ጨዋታዎች ከሜዳችን ውጪ እንድንጫወት የተፈረደብንን ሁለት ጨዋታ ወደ ሜዳችን ለመመለስ ሌትም ቀንም መስራት አለባቸው። ይሄኔ ማረግ ግዴታ አለባቸው። አገር አይደል እንዴ? እንዴ ካረንሲ ቆኖ ወደ ውጪ ወጥቶ ገንዘብ ማግኘት ሲገባ እንደውም በዚህ አጋጣሚ ኢትዮጵያ እግር ኳስ ፌዴሬሽን ማመስገን ፈልጋለሁ። ከምን አንጻር ተቀጣናል? ከሜዳችን ውጪ እንድንጫወት ገንዘብ ነው ዶላር ነው ይዘን የምንወጣው ለኛም ለተጋጣሚም እዛ ላለ ነገር የሚከፈል ግን እዛ በነበረው ሁኔታ የማርኬቲንግ ስራ ሰርተው አቶ ኢሳያስ እንደዚህ ፖስተሮች የሚለጠፉትን ሸጠው ኦልሞስት ወደ 50 ሺህ ዶላር ገደማ ምናምን ማግኘት እንደቻሉ ሰምቻለሁ። ሜዳ 19 ሺህ 20 ሺህ ገደማ ህዝብ ገብቷል። የሜዳ ገቢ ማግኘት ይችላል። በዚህ ኮምፐንሴት ማድረግ ቻሉ እንጂ እንደዚህ የሚከተል ከሆነ እንትኑ ከባድ ነው። የስነ ልቦና ማለዋል ይሆን ከምንም በላይ ደግሞ እሱ ነገር አገር ያለ ሌላ ጋር ሄደ ተቀጣመባሉ መጫወቻ ሜዳ የሚያሟላ ይላል ሚኒማም ከሆነ ይተባል ሚኒማም ሪኳየርመንት ማሟላት ቁጭ ብሎ መነጋገር አለባቸው። ሌት ተቀን ሰርተው ሌትና ቀን ተሰርቶ መድረስ አለበት። ብዙ ነገሮች እኮ ተሰርተዋል በዚህ ቻጭር አመታል። ስለዚህ ባካቹ ማለትም ፈልገው የኢትዮጵያ ቡድን በሌላ ነገር ተቀጥቶ ነው ከሀገር ወጣ እንደው ከተባለም እሱም ሆነ ይለበት እንዳለፈው እንደብጫው እንጂ ሜዳ ያጠፍቶ መባል የለበትም። ሳሩ አባ ያለን ይላል ውሃ የውሃ ሀገር ነን ይላል ስለ ሜዳው ሳር መወራት የለበትም እኛ ሀገር። አይ ይሄ አንተ ጥሪ ሁሉም ነው በያስባለው አይደል እንዴ? እናንተም የምትደግፉት ይመስለኛል። አረ በሜዳችን ይጫወት አሰፍሽ እዚህ ጋር እንደው ወይ እኔ ከመጣው ጀምሮ አቡኪ እንኳን አጋጣሚውን አግኝቶታል። ኢትዮጵያ ናሽናል ቲምን ማሰልጠን ፍላጎቴ በፊት ጀምሮ የነበረ ነው። አሰልጣኝ ከሆንኩበት ጊዜ ጀምሮ ግን ከመጣው ጀምሮ በኮቪድ በዝግ ነው የተጫወተው። ከዛ ደግሞ በሜዳ ቅጣት ከሜዳ ውጪ ነው የተጫወተው። እንደው የባህር ዳሩ ስቴዲየም ሞልቶ እዚ እንደው ስንጫወት ባየው ድሉን ባየውና ያንድ ባየው ደስ ይለኛል። 45000 ህዝብ ገብቶ ነበር ማላዊ ላይ ግን እኛ ሊደግፍ አይደለም ማላዊ ነው። አዎ እዚ ግን ያ 90000 ህዝብ ገብቶ ደግፎን ስሜቱ ራሱ ባየው ደስ ይለኛል። ማላዊ ላይ ያየኸውን ለኔ ብለ ተመኘ? በእርግጠኛነት በጣም በእውነት ነው ማለት እንዴ ልጆቹን አንዳንድ ጊዜ አልፈረድኩባቸውም። ወደኛ ዲፌንሶቹ ቢደናገጡ ጎልኪፐሩ ቢደነግጥ ምናምን አልፈረድኩበት። ጩኸቱ ወደ ጎል ሲሄድ ያለው ጩኸት እነሱን አይደለም አንተ እዛ ጋር ብትቆም እንደዚህ እንትን ታረጋለህ። በጣም የህዝቡ ጩኸት አዎ አሁን ካሜሮን ላይ ነበር የተወሰነ ህዝብ ይገባል ፕላስ ደሞ እንደዚህ መሳሪያዎች አሉ ድምጽ ይለቀቅባል ካሜሮን ቲም ሲያጠቃ ይለቁባል ድምጽ። እሺ እና እዛ ስቴዲየም ላይ በቃ ይወረሩህ ነው የሚመስል። ይሄ ደሞ የባሰ ነው። ይሄ ደሞ ያለ ድምጽ በሰው ድምጽ ነው። አዎ ፕራክቲካሊ ሰው ነው እዛ ጋር ላይቭ እንትን የምታረጋው። እና ይሄ ነገር እኛ ይሄን አድቫንቴጅ ማግኘት አለብን በሜዳችን አድቫንቴጅ ፕላስ አልቲቲዩዱ የኛ ለሌሎች ከባድ ነው ያናተናል። ኢሜጅ የሚባለው ነገር ከምንም ነገር በላይ ደግሞ ቶ የኔን የግል ሰው መግባት ቶ ኢሜጅ እዚህ ሁሉ የመቶ ምናምን ሚሊዮን ህዝብ ስነ ልቦና በዚህ መሰበር የለበትም። ስለዚህ አዎ በድጋሚም የኛም ጥሪ ነው አይደል እንዴ? ባካቹ ስቴዲየማችን አልቆ ልክ እንደ ማላዊያን ገብተን እኛም ሁ ምን ልበትን ዘመን አምጡልን ነው እኔ አዎ። አቡኪ ስላገኘው ኮችም ስለተገናኘን በጣም ደስ ብሎኛል። ከዚህ ጣፋጭ ድል በኋላ ነው የተገናኘነው። ቀሪ ትልልቅ ስራዎች አሉ። ወደፊትም ከትልልቅ ድሎች በኋላ እንደምንገናኝ ተስፋ አለኝ። ለመላው እንግዲህ ኳስ ወዳጅ ኢትዮጵያውያን ባጠቃላይ ማለት የምትፈልገው ነገር ካለ እድል አመቻች ለብኩ። ያ አሁን እንደተናገራችሁት በመጀመሪያ ምስጋና ማቅረብ ፈልገው ለኮቹ ነው። ምክንያቱም እኔ ከክለብ ላይ ተጎድቼ ነበር
ተጎድቼ ክለብ ላይም እየተጫወትኩ ነበር። ያው በኢሳክ ሽፈራው ምክንያት ያው ማሳጅም እያረገኝ እሱንም በዚያ አጋጣሚ ማምስከን ፈልጋ አይ ግጭት ነው ከደርቢ ጊዜ የተጋጨውት ስሜት ነበርና ያኔ የደርቢ ለት የተጫወት ከምኞት ጋር ነበር የተጋጨውትና ወድቄ ነበርና ብዙ ተቃውሞ ነበርብኝ በጎርጊስ ደጋፊዎች እና በዛ ሰዓት ደግሞ ያው የተመተውት እኔ ስለነበርኩ በጣም ስሜታዊ ሆኜ ተናግሬያቸው ነበር። በዚህ አጋጣሚ ጎርጊስንም ደጋፊ ይቅርታ ማለት ፈልጋለሁ። ዲስ ጎርጊሶች ተቀበሉ ተቀበሉ ተቀበሉ። ማርያም ለምሳል ተነሳና ወከላቸው አጨብጭብለት ተቀበሉ። እሺ እና እነሱንም ይቅርታ ማለት ፈልጋለሁ። ያ በሰዓቱ ትልቅ ጨዋታ ነው ኢትዮጵያ ቡና ከጎርጊስ በጣም ከባድ መተነበረ የተመተውትና ደጋፊው ግን እኔን ነበር እንት ሲቃወም የነበረው ኦኬ ሊያጨረብር ፕላኔቲ በሚል ነው የሚመስለኝና ረፍት ልንወጣ አካባቢ ነበር እንትና ያለው ቀረፍት ከዛም በኋላ ነው ከተጎደው በኋላ ረፍት ወጣን እና በጣም ሲጮሁብኝ ነበር ግን እኔም ያለው ነው ያልተገባ ባህሪ ያሳይቼ ነበርና በዛ አጋጣሚ እነሱን ይቅርታ ለማለት ነው። እኔ ማለትም ፈልገው ምንድነው አቡኪ ቀደም አስተውት ነበር ከቦትስዋና ጋር ሁለት የወዳጅነት ጨዋታ ስናረግ አልተጫወተም። እውነት ለምናገር እኔ የራሴን ሲቪ ቢውልድ ለማድረግ ምጨነቅ ቢሆን መርፌ ተወክተ ተጫዋት ነበርም ብለው አቡኪን ገድዬ እኔ መኖር ብፈልግ ማለት ነው። ግን ያኛ የነው ቡድኑን አሸነፈ ተሸነፈ የሚለውን ነገር ከመመዝገብ በላይ ለቀጣይ ጨዋታዎች ልጆቹን ነበር እንት ስናረግ የነበረው እሱንም ፕሮቴክት ማድረግ አለብን ሌሎች ለመምዶችን እየሰራ ፕሮቴክት ያደረግነው ጨዋታውስ ገብቶ ሌላ አደጋ እንዳያስተናግድ ሌሎችም ልጆች ደግሞ የመጀመሪያ ጨዋታ ኢንተርናሽናል ጨዋታ ያደርጓሉ እነሱም ራሳቸውን እንዲያዩ እኛም እንድናያቸው ማቢጎዳ ማቢጎድል ማንን መተካት እንችላለን ሚሊዮን ለማየት ነበር የተከመነበትና ከቦትስዋናቻ ስንወጣ ብዙ ወቀሳ ደርሶ ነበርና አንዳንድ ጊዜ የሚመጡት ትችቶች እጭ ምን ይቀርብኛል ብትወስ እንድትል ይጋብዛልና እንደ ሀገር እየተደጋገፍን መሄድ ያው እንግዲህ ያንን ሁሉ እንደውም እሱ አላየው ይሆናል በኳስ የሚጫወት ሳይሆን በኳስ የሚደንስ አጥቂ ኬት ነው ያመጡት የሚል እንትን አይቻለሁ ነው ሪሊ ደሞ ነው አቅሙም ስላለው ከዚህ በላይ ሜዳለበት ማሳደግ ያለበት ነገር እንዳለ እናወራለን ብዙ ነገር ነግሯለሁ። እኔ እንደውም ያየሁት አስተያየት ስጋ ውስጥ እንደሚሄድ ቢላ ሊሆን ይችላል ባረብኛን ያስተርጉል እና አለው እኔ አወራለሁ ብዙ ነገር እናወራለን በግል ከዚህ በላይ ማደግ ያለበትና ያንን ልጅ ዛ ተጥቆ መውሰዱ ነበር ከባድ ፈተና ነው። እዚህ ጋር ሌላ የሚመጣ የግል ኢሹ አለ ያም ሆነ ይግን ትክክል እንደነበርን የተጫውት ልጆች ጠቅላላ ማስመስከር ይችላሉ እሱን ጨምሮ ውጤቱ የሁሉም ልጆች ነው። እንደኔ ግን በቃ አብረውን በተለይ እስካሁን ኦልሞስት 2 አመት ሊሞላይ ነው ወደዚህ ከመጣው ናዝሬትና አዛ አካባቢ ያሉ ታንከኛና ታንከኛ አካባቢ ያሉ አጠቃላይ ከጀርባዬ ሁሉ ጊዜ ሲሸነፍም ሳሸነፍም ከኔ ጋራ ፔኑ የሚሰማቸው ብዙ አሉ። እኔ ወታደር ልጅ ነኝ ይላሉና ብዙ አገር ውስጥም ከአገር ውጭም ብዙ አሉ። ሶ አባቴ ጦር ሜዳ ነው የሞተው ለሀገር ነው የሞተው ደስ ነው የሚለኝ። እኔ ደግሞ በዚህ ደረጃ ላይ ተገኝቼ ባይን ደስ ይለኝ ነበር። ሶ ሁላችንም እንደ አገራችንን ለማቆም የሆነ ነገር ተደጋግፈን ብንከፍል ኢትዮጵያ ከተቻለ በዚህ አፍሪካ ዋንጫ በትገኝ ለሱ የሚቻለውን ድጋፍ ሁላችንም ተረባርበን እናደርግ። እኔ ኮንትራቴስ መስከረም ያልቃል ቀጥላለሁ አልቀጥልም ሌላ ኢሹ ነው ግን ኢትዮጵያ እኔ ሳልሆን ኢትዮጵያ እዛ መድረክ በትገኝ ደስ ይለኛል። ካልተገኘችም ደግሞ በሚቀጥለው እንድትገኝ መስራት ነው ያለብን እንጂ መጓተት የለብንም። ደስታው እንደዚህ ሲመጣ ለሀገር ነውና አንተንም በሪሊ በጣም አመሰግናለሁ በዚህ ሰዓት ላይ ጋብዘን እንግዳ ስላረከብ እጅግ አመሰግናለሁ። ምናልባት ለስንብት ቀደም ካንተ ጋር ወርተናል የኢትዮጵያዊነቱ መንፈስ ቡድን ውስጥ እሱ እንደ ኮች ነው አንተ ደግሞ እንደ ተጫዋች ነው እዛ ሜዳ ውስጥ ያየነው ከተለያየ አካባቢ ከተለያየ እምነት የመጣ ግን አንድ አላማ ያለው
እና በሱ ውስጥ ምን አየት በቃ ለካ አንድ ብንሆን ምንም ነገር ማድረግ እንችላለን የሚል ሐሳብ አለና የቡድኑ መንፈስ እንዴት ነው? ያ መንፈሳችን በጣም አሪፍ ነው። ማሳያውም ይሄ የግብጽ ጨዋታ ይመስለኛል። የጨፈር የመጀመሪያ ጎል ሲገባ ስናገባ ካገባው ይልቅ እኔ በጣም ነጨፈርኩት። ከዳው ይልቅ ደጋፊ ገይጃለ በስሜት በጣም ነበር። ምክንያቱም እዛ ጋር ይሄ እኔ ይበልጣለሁ ሳይሆን ሀገር ነው። ሀገር ደግሞ ከሁሉም ይበልጣልና በዛ ላይ ከግብጽ ጋር ነው ያለን ጨዋታ። አማኔል የተጎተተውን ፎቶ እንደ ድንገት ማሌው እየተጎተተ ነበርና ግብጽ እንዴ ነው ጎተተችን ነገር ና ከሁሉም ከህይወታችን እንዴ ነው ጎተተችን ነገር ነው። እና በቃ ኢትዮጵያ እንዴ እርስ በርሷ አንድ ካልሆነን አሁን እዛ ማላዊ ላይ የነበረው የኢትዮጵያውያን እዛ ሚኖሩ ኢትዮጵያውያን የነበራቸው ፍቅር አቶ ኢሳያስ ራሱ የነገረው ምን አለኝ ሀገር ምን እንደዚህ በሆነ በቃ እዛ የነበረው ፍቅር እዚህ አሁን ያለ አይመስለኝም። በብሄር ምንም በቃ ይሄን ደሞ እግር ኳሱ እነ ድሮግባ ባለፈውም እዚ እንትን ላይ ተናገራሉ። እነ ድሮግባ አገራቸው በጣም ተበጥብጦ ነበርና በኳሱ ነው አንድ ያረጋቸውና እኛም ፍላጎታችን ያ ነው። የሁሉም ተጫዋች ነው ፍላጎቱ። ምክንያቱም አንድ በልቶ ጠጥቶ የሚያደር ህብረተሰብ በሌላ ነገር እንትን ሲል ኑሮ ያሰከረው ህብረተሰብ በሌላ በቃ በሃይማኖት በብሄር እርስ በርስ ሲገዳደል ስታይ በጣም የሚያሳዝነውና ጣም በቃ ግን የነበረን ፍቅር ማን እንደሆነ ራሱ አናቅም። ያገባው ኦሮሞ ይሁን አማራ በቃ ኢትዮጵያዊ ነው። በቃ ስለ ሀገር ነው እንጂ እምነቱ ክርስቲያን ይሁንም እስልምና ምንም እንትን የለውም። ግን በቃ እዛ ጋር ሄደንበት አላማ አሳክተናል። ማንም ለአባይ ማን ነበር ሲጨነቅ ነበር ሁሉም ነው። እና ለሀገሩም እንደዚህ ነው ብዬ ነው የማስበው። አሪፍ ነበር። ያው ኮች ስታፉንም በዚህ አጋጣሚ ማመስገን እፈልጋለሁ እና አስራት አንዋር ደሳለኝም እነ ዶክተር ዘሩ ለሊት ተነስተው ነበር ጂም ሲያሰሩ ነበር ከኮሽ ጋር ጉዳት ላይ ስለነበር ለሊት እየመጡ ነበር ጂም ሲሰራ የነበረውና ለዚህ ውጤት ደግሞ ካላ በታች የረዱኝ እነሱ ናቸውና እነሱንም በዚህ አጋጣሚ ማመስገን ፈልጋለሁ። ከፍ ለፊት የምንወጣው እኛ ነን። ምናልባት አቡበከር ያንግ ፕሌየር ነው፣ ፕሮሚሲንግ ፕሌየር ነው። ከዛ አንጻር እዚህ ኢንቫይት አድርጋል 25 ተጫዋች መጋበዝ ስለማትቻል ፕላስ እኔንም ስትጋብዘኝ በዚህ ደረጃ ቡድኑ ራን እንዲያደርግ እየለፉ ያሉ ብዙ ልጆች አሉ ከጀርባችን እና እነሱን ማመስገን ይጠበቅብናል። እዚህ አብረውን ባይመጡም በዚህ ሁለት ዓመት ውስጥ ብዙ የደከሙ ልጆች አሉ። አንዋር ደሳለኝ፣ አስራት አባተ እነ ኤልሻዳይ፣ ዶክተር ዘሩ፣ ዳንኤል የህክምና ባለሙያዎች የእነዚህ ሁሉ ውጤት ነው። እውነቴ ነው የምነግርህ። ቅድም ስለ ዳንኤል ስለ ኒውትሪሽኑ ሲያወራ እኔን ራሱ ይቆጣጠረኛል፣ እነሱን አይደለም የምትመገበውን። እነ ዶክተር ዘሩ ሪሊ ሳይንቲፊክ በሆነ መንገድ አቡበከር ምን ያህል ሜዳ ላይ ከሌላ ኢንተርናሽናል ተጫዋች ጋር ያለበትን ሌቭል ሜዥር በማድረግ ተጨማሪ ነገር እንዲሰራ በመርዳት ከሳይኮሎጂ ጋር ያሉ ባለሙያዎች በቲሙን ትሪት በማድረግ ቪዲዮውን ለኦፖነንት አናሊስት ከማድረግ አንጻር ኤልሻዳይ አይተኛም እና የነዚህ ሁሉ ውጤት ነው። ፕላስ እዚሁ ጋር የስራ ባልደረባችን አስራት ባለቤቱ ትግስት የወንድ ልጅ ባለቤት እንዲሆን አድርገዋለች። በዚህ አጋጣሚ የተወለደው ያሸነፍንበት ቀን ነው የተወለደው። ስሙ ማ ተባለ? አባይ። አባይ እንኳን ደስ አላችሁ ማለት ነው። እንኳን ደስ አላችሁ። በአጠቃላይ ከዚህ ድል ጀርባ ለነበራችሁ በአጠቃላይ ገሌ ከገሌ ማለት በጣም ይከብዳል። ድሉ የጋራ ነው። ቀጣይ እንዲሆን ደግሞ በጋራ በፍቅር መስራት አለብን። የብሔራዊ ቡድኑን ስሜት ወደ ሀገራዊ ስሜት ማምጣት አለብን። መጓተት፣ የኔ ያንተ መባባል የሁሉ የውድቀት ምክንያት ነው። በብሔራዊ ቡድን ውስጥ ግን ያየ ነው ተፋቅሮ ተዋዶ መስራት የአሸናፊነት ምክንያት ነው። ለብሔራዊ ቡድኑ አድናቆት በድጋሚ ያስፈልጋል። ሰይፉ በኢቢኤስ ከተከታዮች መልእክቶች በኋላ እንደገና እንመለሳለን።